ሰላም ጤና ይስጥልኝ ሀገሬ ልጆች፣ ወደ ስራ ሄድ የፀሐይ ክሬም እየተቀባባሁ ነው። አንድ በጣም እዚህ ሶሻል ሚዲያ ላይ ወይ ደግሞ እዚህ ቲክቶክ ላይ የሚገርመኝ ከአሜሪካም ከየትም በቃ በጣም የሚገርመኝ ነገር ልንገራችሁ። ሲወያዩ መስዋዕት ከፍሎ አምጥቷት መስዋዕት ከፍሎ አምጥተው ይላሉ። በነገራችን ላይ ባል አግብቶ ለመምጣት እኮ መስዋዕት አከፍልም። ስራ ምትሰሪው ለራስሽ ነው ለማግባት ብለሽ ሳይሆን በሁለት እግርሽ ለመቆም ስራ መስራት አለብሽ። ከመንግስት ተረጅነት ነፃ ነሽ ወይ? ለምሳሌ እኔ አሁን ባለትዳር ነኝ። ነፃ ብሆን ከኢትዮጵያ አግብቼ ለማምጣት ምንም አይነት መስዋዕት አይስከፍለኝም። ምን እንደሆነ ታውቂያለሽ? የሚጠበቅብኝ በቂ መተዳደሪያ አለሽ ወይ? ከመንግስት እርዳታ አትወስጅም ወይ? ከመንግስት እርዳታ ማልወስድ ከሆነ በቂ ራሴን ችዬ የምተዳደር ከሆነ ኢትዮጵያ በረራ አደርጋለሁ። ኦፍኮርስ መኖሪያ ፍቃድ ሊኖረኝ ይገባል። ኢትዮጵያ የምሄድበት ኢትዮጵያ በረራ እሄዳለሁ። ከዛን አገባዋለሁ። ከዛን ህጋዊ የሆነውን የጋብቻ ሰርተፍኬት በኢትዮጵያ ባለው የጀርመን ኤምባሲ ሰነድ ማረጋገጫ ሊጋላይዝ አስደርጌ ማህተብ አስፈትቼ ይዤ እመጣለሁ። አስተርጉሜ ምናምን እዚህ ላለው ከተማ አስተዳደር ጋብቻ እንደፈጸምኩ አስመዘግባለሁ። ከዛን ሰንበት በት ብዬ ወደዚህ ሀገር እንዲመጣልኝ አመለክታለሁ ማለት ነው። ከዛ በኋላ የሚጠበቅበት ምንድን ነው? ወደዚህ ሀገር የሚመጣው ሰው ቋንቋ ተማሪ ይባላል። ቋንቋ የመማር ያለመማር የእሱ ጉዳይ ነው። ቻሌንጅ አድርጎ የኤምባሲ ፈተናውን ማለፍ አለበት። በተረፈ ተንከራቶ ቋንቋውን ተምሮ የኤምባሲ ፈተናውን አልፎ ሰነዶችን፣ የልደት ሰርተፍኬቱን፣ ፓስፖርቱን፣ የጋብቻ እንትኑን ይዞ ኤምባሲ ለኤምባሲ ተንቀዋሎ ተንከራቶ ፀሐይ አናት አናቱን ብሎት ያንን ሁሉ ነገር አቼብ ካደረገ በኋላ ቪዛ ሲፈቀድለት እኔ የሚጠበቅብኝ ትኬት መቁረጥ ብቻ ነው። ያው እምላችሁ ኢትዮጵያ ያለ ሰው ብዙ ጊዜ እንግዲህ 1000 ኤሮ ወይ ደው 700 500 600 ኤሮ ትኬት ከሚቆርጥ እኔ ብቆርጥ ይሻላል። የኤሮ ቀጣና ስላለው ማለት ነው። ካለውም ቆርጦ ይምጣ። ምንም የምከፍለው መስዋዕት የለም፣ ወይ ደግሞ ምንም የምከፍለው መስዋዕት የለም። እንኳን አይደለም ከሀገር ኢትዮጵያ ከየትኛውም ዓለም ላይ አግብተህ ማምጣት ትችላለህ። መንግስት ካንተ የሚጠይቀው ስራ አለ ሆይ ነው። ስራ የምትሰራው ደግሞ ሚስት ለማግባት ብለህ አይደለም፣ ባል ለማግባት ብለሽ አይደለም። ለራስሽ ስትይ መኖሪያ ፍቃድ ካለሽ፣ በቂ የሆነ መተዳደሪያ ካለሽ ያንን ሰው አምጥተሽ ታሳድራለች፣ ማሳደር ትችላለች፣ ማኖር ትችላለች ከተባለ ኤኒ ታይም ሄደሽ አግብተሽ መምጣት ትችያለሽ። ኢሮፓ አሜሪካን አላውቅም። ኢሮፓ መስዋዕት የሚያስከፍለው እህትሽን ማምጣት ነው። ሲጀመር እህትና ወንድም ማምጣት አውሮፓ በጣም ከባድ ነው። ኢንቪቴሽን ይቻላል፣ ግብዣ ማለት ነው። ግን ለግብዣ ደግሞ እህትና ወንድሞችሽ ሀብታም መሆን አለባቸው። ውጭ ሀገር የሚያስኬድ ይሄንን ንቃ እጅ አትሰጥም አጠፋም የሚያስብል ጥሩ ባለሀብት ሊሆኑ ይገባል። የሚጠየቁትን ኤምባሲ ማቴሪያሎች ማቅረብ አለባቸው። ካልሆነ ግን እዚህ ሀገር ጠፍቶ ወይ እጁን ሰጥቶ እንዲኖር ማድረግ ካለብሽ ደግሞ ለምሳሌ ካናዳ የሚሄዱ አሉ አይደለ? በገንዘብ በጋብቻ የውሸት ተጋብተው ምናምን ካናዳ ያሉ ሰዎች ወንዶችም ሴቶችም የካናዳ 25000 እስከ 30000 የካናዳ ብር ነው የሚጠይቁት፣ የካናዳ ዶላር። ያንን 25000 እና 30000 የካናዳ ዶላር ለመስራት መስዋዕት ትከፍያለሽ። ወንድምሽን ከሰንበዲ ጋር አጋብተሽ እዚህ ሀገር ለማምጣት ለዛ ላግቢው ሰውዬ ለመክፈል መስዋዕት ትከፍያለሽ። ላግቢዋ ሴትዮ ይቅርታ፣ ለመክፈል መስዋዕት ትከፍያለሽ። እህትሽን ለማምጣት ላግቢው ሰውዬ ለመክፈል መስዋዕት ትከፍያለሽ። እሱም ህገ ወጥ ነው። በጣም ታስቢያለሽ። እጋለጥ ይሆናል እጋለጥ ትፈሪያለሽ። በተረፈ ትዳር አግብቶ መምጣት መስዋዕት ከፍሎ ሳይሆን እናንተ ማውራት ያለባችሁ ይሄ ኦፍኮርስ፣ አንድ ሰው የአዲስ አበባ ነዋሪ ሆኖ ገጠር ሄዶ ሚስት ቢያገባ ገጠር አይኖርም ያለ ወደ አዲስ አበባ ያመጣታል። ስለዚህ ኢትዮጵያ ሄደህ አንድን ሴት ወይ አንድን ወንድ ከወደድሽው አንቺ ወደ ኢትዮጵያ መሄድ አትፈልጊም፣ እሱ መምጣት አለበት። ይህ ከማምጣት ጋር የምናወረው በብዛት ምቀኞች ስለሆነ ነው። እኔ አምጥቼው ለምን ያልፍለታል? እኔ አምጥቻት ለምን ያል እልቁኑ ለምን ቀረብኝ ለምን ቀረችብኝ ብንባባል ጥሩ ነው ብዬ አስባለሁ። ለምን ቀረብኝ ለምን ቀረችብኝ። በተረፈ ኢትዮጵያ ሄደህ አግብተህ እንደ መዝናናት ቁጠረው። እንዲህ ሆቴል አርፈህ እኮ ስንት ቀን አናተ ላይ የወጣብህን ዘይት እኮ ቀይርሃል አለ። ሪላክስ አድር ሰው እንኳን አይደለም ይቺ አየር ትኬትና አንድ ሁለቴ ሁናምን ሄደህ ለጋብቻ ምናምን ብለህ ያመጣኸውን ይቅርና ለአንድ ሳምንት ለሁለት ሳምንት 78000 ዶላር ከፍለህ ተዝናንተህ ትመጣ አይደል እንዴ? ሪላክስ አድርገህ እንኳን ፍቅረኛህ ጋር ሌላ ተጨማሪ ሪላክስ ኖሮት ይቅርና ማለት ነው። እና ለማንኛውም ስህተት ከሆነ አርሙኝ፣ ይቅርታ እታረማለሁ። ግን እኔ ኢትዮጵያ ሄዶ መስዋዕት ከፍሎ አምጥቷት መስዋዕት ከፍላ የቱ መስዋዕት
ማለት ምንድን ነው መስዋዕት የከፈለው? ሄደ ከአንቺ ጋር ሆቴል አደረ፣ ተዝናና፣ ምን አለ፣ ሰርጉ ኦርጋናይዝ ተደረገ፣ የነ ቶሎ ቶሎ ቤት ግድግዳው ሰንበሌ ሰርግ ተደገሰ። አንድ ሰሞን ፉን ፉን አላችሁ፣ የጫጉላ ሽርሽር አዋሳ ሄዳችሁ፣ ጎንደር አክሱም ሄዳችሁ ተዝናናችሁ፣ ከዛ ወደሚመኖርበት ሀገር ተመለሰ። ከተማ አስተዳደር ጋብቻ እንደፈጸመ ተናገረ። አንቺ ቪዛ ክፍል ገባሽ፣ የኤምባሲ ፈተና ምናምን ምናምን፣ ይሄን ይሄን አንቺ እየተባልሽ አንቺ ነሽ የምትንከራተችው። ወይ ደግሞ ኢትዮጵያ ያለ ሰው ነው የሚንከራተተው፣ ከአምጪው ይልቅ ኢትዮጵያ ያለ ሰው ነው የሚንከራተተው። እዚህ ሀገር መወረሪያ ፍቃድ ከሌለህ የሆነ ሚስት አለኝ ምናምን ብለህ ብዙ የማይመስል ነገር ካረክ፣ አዎ ጠበቃ መያዝ አለብህ፣ ማሳመን አለብህ። ያ ሌላ ጉዳይ ነው። በተረፈ የዚህ ሀገር ነዋሪ ሆነህ የመኖሪያ ፍቃድ ኖሮህ ኢትዮጵያ በረራ አድርገህ ከእሷ ጋር ጥሩ የፍቅር ጊዜ አሳልፈህ ተመልሰህ መጥተህ እንደገና አስበህበት መልሰህ ሄደህ ጥሩ የፍቅር ጊዜ በእሷ በኩል ቤተሰቦቿ ተንከባክበውህ በቃ ሪላክስ ዘና ፈታ ንጉስ ንጉስ አጫውቶህ ከዛ ጋር ብቻ ፈጥረህ ተመልሰህ እሷ ናት ኤምባሲ ለኤምባሲ ይህን ወረቀት አንቺ ይሄኛው ፊደል ተሳስቷል ይሄኛው ፊደል ጎሏል እየተባለ በዛ ላይ ደግሞ በተለይ ጀርመን የቋንቋ ፈተና አለ እስከ እንትን ድረስ ተማሪ ትባላለች። ቶሎ ለማፋጠን ጀት ኮርስ መግባት አለበት። መካከለኛ የሚባል አለ። ጎቴ ኢንስቲትዩት ስትመላለስ ከዛ በኋላ ያንን ፈተናዋን ካለፈች በኋላ ጀርመን ኤምባሲ ይሄ ጎሏል፣ የአባት ስም ጋር እንትን ስህተት አለ እንትን አለ እየተባባለ ጤምቢሯ የሚዞረው ወይ የሚዞረው ሰውዬ መጪው ነው እንጂ አምጪው ምንም የሚከፍለው መስዋዕት የለም። የአየር ትኬት ብቻ ሲመጣ የአየር ትኬት ይከፍላል። የሆነ 80 ዩሮ ምናምን ኢንሹራንስ ትከፍላለህ ለጊዜው ማለት ነው ለጤናው ለጊዜው ድንገት ቢያመው ገና ወደ አውካ ስላልተመዘገበ ወይ ደግሞ ወደ ቤካካ ወደ ጤና ኢንሹራንስ ስላልገበ። ስለዚህ አምጪ የቱ ጋ ነው መስዋዕት? ወይስ አሜሪካን ሀገር ያላችሁ ሌላ የሚከፈል መስዋዕት አለ? እስቲ ንገሩኝ። በጣም በተለይ ጀርመን ሀገር በጣም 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 ቀላል በጋብቻ መምጣት ነው። እጅግ በጣም ቀላል። እዚህ ሀገር ሆነው ምናልባት እንዲህ ተባልኩ እንዲህ ተባልኩ የሚልሽ ከሆነ የኔና ስራ የለውም በቂ የመኖሪያ ፍቃድ የለውም። ጀርመን ሀገር ባላለሽ እንዲህ ተባልኩ እንዲህ እያረኩ ነው ጠበቃ ሊይዝ ነው እያለሽ ከሆነ በቂ የሆነ መተዳደሪያ ገቢ የለውም ወይም ደግሞ የመኖሪያ ፍቃድ የለውም እንጂ ኢትዮጵያ መጥቶ አግብቶሽ ኢትዮጵያ መታ አግብታ የምትጥመለመል ከሆነ በቂ የሆነ መተዳደሪያ የላትም። በከፊል የመንግስት እጅ አለባት ኑሮዋ ላይ ማለት ነው። በአጭሩ ጀርመን ሀገር አግብተህ ለማምጣት የሚያስፈልግህ ስራ ብቻ ነው። ኢትዮጵያ ያለው ደግሞ የሚጠበቅበት የኤምባሲ ፈተና ማለፍ ብቻ ነው። የኤምባሲ ፈተና ጎበዝ ሆኖ በደንብ ትምህርቱን ተምሮ ፈተና ካመጣ ውጭ ሀገር ያለው ደግሞ ሰራተኛ ከሆነ ምንም የሚያስከፍል መስዋዕት የለም። እዚህ ውጭ እዚህ ግቢ የሚልሽ የለም። ትንሽ ኢትዮጵያ ያለ ሰው ኤምባሲ ለኤምባሲ ትርጉም ቤት ውጭ ጉዳይ ሚኒስቴር ምናምን ሰነዶች ማረጋገጫ ትንሽ ፀሐይ ሊመታ ይችላል። ውጭ ሀገር መስዋዕት የሚያስከፍለው ቤተሰብን ማምጣት ነው። ቤተሰብን አንደኛ በተለይ አውሮፓ አይቻልም። ወንድሜን እንደ አሜሪካ እህቴን ወንድሜን አክስቴን ብለሽ እርስ በርስ መሳባች ማስመዝግበሽ ምናልባት አሜሪካ ያላችሁ ብዙ ጊዜ ስለምትወስዱ ስለማይ ነው። ጀርመን ሀገር ሰባት እህትና ወንድም አለኝ ብለሽ ብታስመዘግቢ አንዱንም አይፈቀድልሽም። ጉብኝት ግን እንኳን ወንድምሽን ማንንም ማምጣት ትችያለሽ። ጉብኝት ስታመጪ እንዳልኳችሁ ግን ነገር እንዳይደገግምባችሁ ጉብኝት የሚመጣው ሰውዬ በቂ የሆነ መተዳደሪያ ኑሮ ሊኖረው ይገባል። በተረፈ እንደዛ ነው። ብዙ ጊዜ እኔ መስዋዕት ከፍሎ ምናምን ማለት ከአሁን ቀደም ጀርመን ሀገርም የገዛ ዘመዱን አግብቶ መጥቶ ያ ዘፋኙ ልጅ የሀረሩ ሹሩቤ ሚስቱን የገደላት ይሄ መስዋዕት ከፍሎ አምጥቶ ልትተወው ነው ልትከዳው ነው መስዋዕት ከፍሎ መስዋዕት ከፍሎ ምኑ ነው መስዋዕት? ምን ነው ጀርመኖች ከየትና ከየት ከታይላንድና ከቻይና እያመጡ ከፊሊጲን እያመጡ ሊያውም ዜግነት አሰጥተው ይተዋቸዋል። ይህም መስዋዕት በቃ ሪላክስ አድርጓል። ሪላክስ ሊሄ ሊያረግ ነው ያገኛት ጥሩ ጊዜ አሳልፏል፣ ካልሆነ ይለያያታል። የኛ የኢትዮጵያ የተለየ ሆኖ መስዋዕት ከፍሎ መስዋዕት ከፍሎ መስዋዕት ከፍሎ ነጮች ከመላው ዓለም ላይ አይደለ እንዴ ሴቶችን የሚያግዙት? ወንዶቹ ከመላው ዓለም ላይ ሴቶቹ ከመላው ዓለም ላይ አይደለ ወንዶችን የሚያመጧቸው? ግን መስዋዕት ከፍዬ የሚባል እነሱ ጋር ላይ ምንም አይነት መስዋዕት ምን መስዋዕት ህጋዊ ጋብቻና ስራ አለ ሆይ እኮ ነው። ሌላ ነገር እኮ አይጠበቅብህም። ግፋ ቢል ሜቢ አንዳንድ ነገሮች ያው ስልክ ምናምን ትገዛዛላት ትቆርጥላት ይሆናል። ይሄ አንተ ችግር ነው።
በቃ ደሀ ሀገር ስላለች ነው። እና እስቲ ኮሜንት ላይ ጻፉልኝ እናንተ፣ እኔ ሌላ ያልገባኝ ነገር ካለ